ሰላም ጤና ይስጥልኝ ውድ ተመልካቾች እንደምናችሁ ደህና ናችሁ ሆይ እኔ ቸሩ ፈጣሪ መስገን በጣም ደና ነኝ ዛሬም አንድ ወንጀል ታሪክ ይዤ ወደ እናንተ ብቅ ብያለው ከዛሬ ወንጀል ታሪክም ትምህርት ወስዱበታላችሁ ጥንቃቄ ታደርጉበታላችሁ ብዬ ተስፋ አድርጋለሁ ቀጥታ ወደ ታሪኩ ጠና ይስጥልኝ የዛሬዋ አባለ ታሪኬ ኢማኒ ትባላለች ነዋሪነቷም በአሜሪካን ሀገር ውስጥ ነው የኢማኒ እናትና አባት ገና እሷ የአራት ዓመት ልጅ እንደ እያለች ያው ይለያያሉ ምክንያታቸውም የነበረው የኢማኔ እናት በጣም ጠጭ ነበረች በጣም አልኮል ትጠጣለች በጣም ራሷንም ነ ልጇንም መንከባከም በማትችልበት ደረጃ ውስጥ ነበር የነበረችው በዛ ምክንያት አባትና እናት ይለያያሉ ማለት ነው በጣም ጠጭ ስለነበረች ያው በህግም በምንም ያው ልጅ አባት ጋር እንድትሆን ይወሰናል ማለት ነው ምክንያቱም እናት ልጇን መንከባከብም ልጇን ማሳደግም የምችልበት ደረጃ ውስጥ አልነበረችም በጣም ከመጠን በላይ የሆነ በቃ ይሄ አልኮሊክ በጣም በቃ ጠጪ ከሚባሉ ሰዎች ተመድባለችና ስለዚህ ልጇን ማሳደግም ሆነ መንከባከብ ስለማትችል ሁለቱ ሲለያዩ ልጅ አባት ጋር ትሆናለች አባት ስሙ ኢማን ይባላል በነገራችን ላይ የኢማኒ ስም የወጣው ያው ከአባት ስም ተያይዞ ነው እሱ ኢማን ነው እሷ ኢማን ነች ማለት ነው ልጁን ይዞ ከቤት ይወጣል ያው ስራውን እየሰራ ልጁን ማሳደግ ይጀምራል ልጁንም በጣም ደስ በሚል ሁኔታ በጣም ጎበዝ ሆኖ በጣም በጥሩ ሁኔታ እያሳደጋት እያለ ቤተክርስቲያን ይሄዳል ሁሉ ጊዜ ሁድሁድ በጣም በቃ ጥሩ አባት ሆኖ በስነስርት ልጅ ያሳደገ ነበረ በዚህ መሀል ላይ ያለ ያው ቤተክርስቲያን በሚሄድበት ጊዜ ሌላ ሴት ጋር ይገናኛል ማለት ነው እሷም ቲፋኔ ትባላለች እሷም እዛ ቤተክርስቲያን በሚሄዱበት ጊዜ ነው በጣም ሲገናኙ የነበረው አብረ በቃ ያ ብዙ የተወሰነ ጊዜ አብረው ይሆናሉ አብረ ይሆናሉ መጨረሻ ላይ በቃ ይወስናሉ አብረው ለመኖር ይወስናሉ ሁለቱ ከዛ ያ ይስማሙና እሷ እሱ ቤት ትገባለች ማለት ነው ያው እሱ ኢማን ያለችው አብረው ሁለቱ እሷንም እያሳድጉ ሁለቱ አብረው አንድ ላይ መኖር ይጀምራሉ ያው የተወሰነ ጊዜ አብረው ከኖሩ በኋላ ኢማን ይልክ አምስት ዓመቱ አካባቢ እያለ ያው ትምርት ቤት ሄዳለች ያው ማለ ጻላት ትሄዳለ ትምርት ቤት ሄዳለች እና በዛ እድሜዋ ለአስተማሮቹ ትነግራቸኋለች እና ቤት መሄድ እፈራለሁ ቤት መሄድ አልፈልግም በቃ ብላ የተወሰነ ነገር ስትነግራቸው አስተማሪቹ ግራ ይገባቸዋል ምክንያቱም ምን ሆናነው ይችል ገላ ምንድን ነው የምትለው ብለው በደንብ ቁጭ አድርገው ሊጠይቋት ይፈልጋሉ ይጠይቋታል አይ ቤት ቤድ ፈራለው ትመተኛለች ትላለች ያው እንጀራ ማለት ነው ትመታኛለች ታስፈራራኛለች አልሄድም ቤት ትላለች እና ልክ ይህን ስትላቸው ያው አስተማሪዎቹ ደግሞ ልጅቷን ማየት በደንብ መጠየቅ ሰውነቷ ምናምን ቼክ ማድረግ ይጀምራሉ ያንን በማዩበት ጊዜ የተለያዩ ምልክቶች ይሄ ሰንበር ሰንበር ያወጣ ነገር የተለያየ ብዙ ነገር ያያሉ በጣም ይደነግጣሉ እነሱ ደግሞ ሶሻል ወርከሮችን እነሱን ደግሞ ኮንታክት ያደርጋሉ ምክንያቱም ያው ህጻናት ምናምን ይሄ ህጻናት ጥቃት ሲደርስባቸው የሚኬድበት ቦታ ማለት ነው እነሱን ይጠሯቸዋል ኮንታክት ያደርጋሉ ልጅቷን ያ እውነትም ልጅቷ ያው ይታያል ምልክቶቹ ይታያሉ የአሁን የቅርብ ጊዜ ባይሆንም ያው የቆየ ቤት ውስጥ የነበረ ነገር እንደሆነ ያያሉ ከዛ እናትና አባት እንዲጠሩ ይደረጋል ማለት ነው እናትና አባት ይጠራሉ የልጅቷ ይጠራል ማለት ሲያዩ በደንብ ልጅቷ የምትመታ ልጅ እንደሆነች ይታወቃል ገና እንግዲህ አምስት ዓመት ልጅ ነች በደንብ አፏንም እንኳን በደንብ ፈታ ሁሉን ነገር እንትን ማድረግ ማችል ግን በጣም ቤት ውስጥ የነበረባትን ነገር ያው መጨረሻ ላይ እየፈራች እየፈራች ነው እና ወደ ቤት መሄጋ ሰዓት ሲደርስ በጣም ትፈራለች እሷ መሄድ አትፈልግም ና ያው አንድ ቀን ደፍራ ነው የተናገረችው ስለዚህ እነሱ ደግሞ ያንን ያዩና አይ ሁለቱ ይጠራሉ ይጠየቃሉ አውሃይ እንደዚህ ነው በቃ የሆነ ምክንያቶች ትፈጥራለች እናት እንደዚህ ወቶኖ ትምህርትቤት እንደዚህ አታርግም ሄድ አትፈልግም እንዲያታርግም ለዚህ ነው አብ የተወሰነ ቀጥቻታሉ ምናምን ትላለች ያው ያው ብዙም ክስም አይደለም የቀረበባት የተወሰነ ትንትባልና አይ እንደሱ ከሆነ ያው ልጇም አይደለችም ያው ሷ ስላልደቻትም ልጇም ስላይደለች አይ የተወሰነ የቤተሰብ ሁለቱ ባልና ሚስት ሆኖ ስለ ልጅ አስተዳደግ ስለምናምን አንዳንድ ኮርሶች መውሰድ አለባቸው እና ለስድስት ወር ያክል ያን ኮርስ መውሰድ አለባቸው ተብሎ ይወሰናል ከዛ ምን ይላሉ እነሱ እነዚህ ሶሻል ወርከሮቹ አይ እንደሱ ከሆነ እቺ ልጅ እዛው ቤት መሆን የለባትም እና እዛው ቤት መሆን የለባትም ልጅቷ ከዛ ቤት ትወጣና ሌላ ቤተሰብ ጋር ሆና ነው እነሱ ይሄን ኮርስ ወስደው ብቁ መሆናቸው መረጋገጥ አለበት ይባላል በዚህ የተነሳ ልጅ አያት አያትጋ የአባት እናት ጋር አያት ጋር እንደተቀመጥ ይደረጋል ማለት ነው ሁለቱ ያን ኮርስ መውሰድ ይጀምራሉ ለስድስት ሆኑ ያ ኮርስ የሚቆየው በዚህ መሀል ላይ ትምህርት ቤቷ ቲፋኒ የልይቷ የኢማኒ እንጀራ እናት እሷ አስተማይ ነች። በሞያው አስተማሪ ነች እና በጣም የምትወደው በጣም በጣም የምትወደው ሞያዋን እና አቶርቴቱ እንዳታስተምር ያግዳታል ምክንያቱም ልጅን ህፃን ልጅን መምህር ሆና ይህን ያክል ነገር ካደረሰች ብሎ ትምህርቴቱ እንዳታስተምር የተወሰነ ጊዜ በጣም ከዛም ለረዘመ ጊዜ ከቶርቴቱ ታታገዳለች ስራዋን ታጣለች ማለት ነው ማንም ከዛ በኋላ ማንም ሰው ያው ሊቀጥራት አይችልም ምክንያቱም የሆነው ነገር በጣም ከባድ ነገር ነው ምክንያቱም መምህር ነች እንግዲህ የምታደርገው ነገር እዚህ ጋር ነው ህፃን ልጅን የተጠየቀችበት የተከሰሰችበት ያደረገችው ነገር ነው በጣም ከፍተኛ ሆኖ ስላገኙት ጠቅላላ ከአስተማሪነቷ ያግዷታል ማለት ነው ትምህርት ቤቱ በዚህም በጣም በስጭት ውስጥ ነው ያለችው እሷ ስለዚህ እቺ ልጅ እዛ ቤት መቆየት የለባትም ተብሎ አያት ቃ ትሆናለች አያት ጋር ሁና እነሱም ኮርሳቸውን ይሄዳሉ ይማራሉ እሷም አያት ጋር በጣም ደስ በሚል ሁኔታ በጣም ተደስታ በጣም በቃ ጥሩ ሆና ትምህርቷ ላይም ያላት ነገርም ነቃቷም ደስታዋም ምኗም በጣም መልካም ይባል ነበረ በዚህ መሀል ላይ ያው ስድስት ወር ኮርሳቸውን ይጨርሳሉ ከዛ በኋላ አይ በቃ ይባልና አይ ካሁን በኋላ ከፈለጋችሁ ያው በስነስርዓት ልጅቷን ወስዳችሁ ማሳደግ ትችላላችሁ ተብሎ ይፈቀድላቸዋል ዛ አባት ይመጣል እናቱ ጋር ማለት ነው እና ልጅ ልጅ ሲል እናት በጣም በጣም ትለምናለች እባክ እዚህ ትሁን እዚህ በጣም ደህና ነች ስለዚህ እዚህ ትሁን እኛ ጋር ትቆይ እባክ ስትለው አባት ሀይ በቃ ምክንያቱ ያው እችላለሁ አይነት ነገር አሳድጋለሁ አይነት ነገር በጣም ከእናቱ ጋር ከፍተኛ የሆነ ክርክር ያደርጉና ልጅን መልሶ ያመጣል በዚህ መሀል ላይ ከሱ ሁለት ልጆች ወልዳለች ከሱ አላት ልጆች ወልዳለች ሁለት ልጆች ወልዳለች ለልጆቿ የምታሳየው ነገርና ቲፋን እንጀራናት ለእሷ ከመጠን ርቀቱ በጣም በጣም የሚያሳዝን ነው ምክንያቱም ልጆቿን በስነ ነው የምትይዘው በጣም ነው የምትንከባከባቸው በጣም ነው የምትወዳቸው ግን ለዚች ለምስኪን ልጅ እንደሷ አልነበረም ሁሉ ነገር በጣም የተገላቢጦች ነበር ልጆቿ ወጥተው መጫወት ይችላሉ ልጆቿ ብዙ ነገር ማድረግ ይቻሉ ልጆቿ ምንም ምንም በቃ ልጅ የሚገባውን ነገር ሁሉ እያገኙ የሚያድጉ ልጆች ናቸው እቺ ግን እናት የላትም የሚያት ሰው የለም በጣባት በጣም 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 ቢዚ ነው በጣም ምክንያቱም እናት አሁን ከስራ ወታለች እቤት ነው ያለችው እሱ ቤተሰቡን ሁሉ ኢኮኖሚው እንዳለ በሱ ላይ የተመረኮዘ ነው ምክንያቱም እሱ በጣም መስራት አለበት ስለዚህ ምንም እረፍት የሌለው ስራ ነበር የሚሰራው በጣም ሞት ወደፍ ሞት ነው የሚመጣው ልጆቹ ከተኙ በኋላ ነው የሚመጣው በጣም ነው የሚሰራው በጣም ቢዚ ነው ምንም ነገር ማየት አይችልም በዚህ መሀል ላይ ያለ ይቀጥላል በዚህ መሀል ላይ ከመጣችም በኋላ ምቱም ምግብ አትሰጣትም በጣም ነው የምትጎዳት በጣም ነው በ ከመጠን ያለፈ ጉዳት ነው ልጅ የሚደርስባት ግን ልጅም ከዛ በኋላ በተለያየ ምክንያቶች ደፍራ መናገር አልቻለችም በጣም ታስፈራራታለች ከዛ በኋላ መጥቀጣት ቅጣቶች የማይታዩ ቅጣቶች ትቀጣት ነበር በጣም በሚያሳዝን ምግብ አሰጣትም በጣም ብዙ ነገር ታደረጋት ልጆቿ ወጥተው ሲጫወቱ እሷ መውጣት አትችልም እዛ ቤት ውስጥ ነው የምትቀመጠው ብቻ ብዙ ነገሮች ደርሱባታለች አባት ሲመጣ ምንም ሰላም ምንም ነገር እንደሌለ ተደርጎ ነው የሚያየው እሱም ብዙ ትኩረት አልነበረውም በዚህ መሀል ላይ ያለ የሆነ ጊዜ አሁንም እንደዚሁ በጣም ይበዛባታል ቅጣቱም ይበዛባታል በጣም ሁሉ ነገርም ይበዛባታል በቃ እሷም በትሞክራለች በቃ ምን ግን ምን እንደምታደረግ ሁሉ አታውቅም ነበር ልጅ በቃ አምስት ዓመት ስድስት ዓመት እንግዲህ ሰባት ዓመት እያለች እድሜዋ ከፍ እያለ ይሄዳል። ልክ ሰባት ዓመቷ ምናምን አካባቢ ላይ አንድ ቀን የእናቶች ቀን ይከበር ነበር ና በእናቶች ቀን ያው የእሱ እናት ጋር ለመሄድ ሁሉም ቤተሰብ እንዳለ ተነስቶ ሁሉ ቤተሰብ እንዳለ ይሄዳል ማለት ሲሄዱ ሁሉ ቤተሰቡ እንዳለ ሲያያት ይማን በጣም ነው የደነገጡት ሁሉም ምክንያቱም በጣም ፀጉሯ ረጅም በጣም የምታምር ልጅ በጣም ድንቡሽ ያለች ቆንጅ ልጅ በሚገርመ ፀጉሯ ተቆርጧል በጣም ከሰውነት ተራውታለች በጣም ከስታለች በጣም ተቀይራ ነበር እንዳለ ይደነግጣል በተለይ የእሱ እህት በጣም ትደነግጣለች ምንድነው ስዚሽ የሆነ ያለው ምንድነ የሆነች ውች ልጅ ለምንድነው እንደዚህ ውች ልጅ ብላ በጣም ጠይቀዋለች አይ የተቆረጠው ብላ በምጠይቅበት ጊዜ አይ ራሷናት የቆረጠችው ምናም ብሎ አባት መዋሸት ይጀምራል የሚስቱንትን ለመደበቅ ግን ጸጉራን የቆረጠችት ሚስቱ ነች በጣም ከስታለች በጣም ሰውነቷ በጣም ተቀይሯል በጣም እነሱ ይደነግጣሉ ግራ ይገባቸዋል የሚያደርጉት ነገር ምንም የለም ምክንያቱም እሱ አባት ነው እዛ ቤት አለ ምን ያደርጉ በጣም ነው የሚያሳዝነው በዚህ መሀል ላይ ተመልሰው ቀን አብረው ቆይ ይቆያሉ ተመልሰው ይመጣሉ እንዲሁ እንደተለመደ ቅጣቱም ሁሉ ነገሩም ሁሉ በጣም በሚያሳዝን ሁኔታ ሁሉ ነገር ይብሳል እንዲሁ አንድ ቀን በጣም ሲብስባት በጣም ስትቀጣ ተነስታ ተወጣና እዛ አካባቢ ውስጥ ያሉ ሰዎች አሉ ለነሱ ትናገራለች እንደዚህ በቃ ትናገራለች ሩጣ ያመልጣ ትናገራለች ይመጣሉ እነዚህ ሶሻል እንትኖች ያሉ ምናምን ግን ምንም ያገኙባት ነገር የለም አይ ምክንያት ያገኙባት ነገር የለም ማለት የምትቀጣት በጣም ወንበር ለቁጭ አድርጋ አስራት ቀዝቃዛ ሆነ የምትለቅባት የምትቀጣት ቅጣቶች እንዲታዩ የሚሆኑ ቅጣቶች አልነበሩም እና ይመጣሉ አይ በጣም ትቀናለች በአባቷና እኔ በጣም ትቀናለች እንግዲህ ሰባት ዓመት ልጅ ናት ብያችኋለሁ በጣም ትቀናለች እና ደግሞ ወንድሞቿ ጋር በተለይ ትንሹ ወንድሟ ላይ በጣም ትቀናለች በጣም ስለምትቀና ነው እንጂ ምንም አድርጊያት አደለም ምናምን ብላ ታስተባብላለች ከዛ ቢፈልጉ ምንም ይህን ያክል ያገኙት ምክንያቱም ሆን የሚታይ ነገር አላገኙም ምንም ያደረጉት ነገር የለም ተመልሰው ይሄዳሉ ማለት ነው በዚህ ሁኔታ ያለው እየቀጠለ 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 ይሄዳል በስተመጨረሻ አንድ ቀን እንዲሁ በጣም ሲብስባት በጣም ትልቅ በጨለማ ተነስታ ከቤት ወታ ትሄዳለች ወታ ስትሄድ ያያዋታን ዝም ነው ዝም አይት እኔ ታያታለች ዝም ነው ያለቻት ምንም አላለቻት ወታ ስትሄድ ጻጥ አለቻት በጣም ከመሽ በኋላ አባት ይመጣል የታለች ኢማን ምናም ብሎ ይጥቃታል ሚስትን አይ ወታ ይዳለች ሩጣ ሆቴል እንዴት ታላ ዝምት ያለሽ ምናም ብሎ ፖሊስ ይደወላል ምናምን ያደረጋል ፍለጋ ይጀመራል በጣም ሲፈለግ ሲፈለግ ከምሽቱ ስን ሰዓት ሰባት ምናምን አካባቢ የሆነ ዛፍ ስርተኝታ ትገኛለች ያች ልጅ ዛፍ ስርተኝታ በጣም በሚገር ሁኔታ አንዳንድ ጊዜ ግራ እስከሚያጋባ ድረስ በሚገር ሁኔታ ፖሊሶቹ ምንም ምንም አግኝተው ብቻ አምጥተው ነው ቤት ያስገቧት እንጂ ለምን እንደወጣች ምን እንደሆነች ምናምን ምንም ተደፋፍኖ ምንም የጠየቁትም ሰው የለም ማንንም ሰው አልጠየቁም አምርቶ ቤት ያስገብተዋል ይሄዳሉ በቃ እሷም ተመልሳ እንደገና እዛው ቤት እንደዛ ተቀጥላለች በዛ ሁኔታ ያለች በጣም እናት ትነሳና አይ ያው እንግዲህ ያስተማሪቷ አልተነጠቀም ስራን ያጣችው እና ምን ታደረጋለች አይ እኔ በቃ አስተማሪ ስለሆንኩኝ እቤ የቤት ውስጥ አስተማሪ ምክንያቱም የተለያየ ሀገራት እንደዚህ በተለያየ የተለያየ ቦታ ላይ እንደ ህግ ይለያያል አላውቅም እኛ ሀገር ይኑር እርግጠኛ አደለሁኝም አንድ ሰው ከቤት ሆኖ ልጁን ማስተማር ይችላል ልጁን ማስተማር ይችላል ያው ይታያል የሚሰሩት ልጅ ማስተማር ይታያል ኖርማል ውስጥ ሰዎች ያስተምራሉ ቤቱ ልጆቻቸውን ራሳቸው ማስተማር ይችላሉ ያው በፈተና በምናምኑ ይመስለኛል ያው የሚያልፉት ይመስለኛል ግን ከቤት ውስጥ ሆኖ ልጅን ማስተማር ይቻላልና ያን ፈቃድ ትጠይቃለች ከቤት ሁ ስራ የለኝም ከቤት ሁ እሷን ማስተማር ችላለሁ ስለዚህ የቤት ልጅ አስተምራለሁ ብላ ልጇን ከቤቱና እሷን ከቤት አስተምራለሁ ትላለች እሷ ግን ይሄን ያደረገችበት ትልቁ ምክንያቱ እችን ልጅ በ ከሁሉም ነገር ለመለየት በቃ ከአለም ለይታ ከውጭ ከጓደኛ ከሰው ከአስተማሪ ከቤተሰብ ሁሉ ለይታ በቃ ብቻዋን እንደፈለገች ለማድረግ ነው ያደረገችው ማንም የከለከላት የለም ባልም ምንም አልመሰለውም ምንም ያለው ነገር የለም እንዴ ማስተምራት ብላችሁ ልጅ ቤት ትቀራለች ቤት በምትቀርበት ጊዜ በሚያሳዝን ሁኔታ በሚያሳዝን ሁኔታ ምግብ ትከለክላታለች ምግብ የሚባል ነገር አትሰጣትም በቃ እያንዳንዱ የልጅቷ ህይወት ስቃ ይሆና የልጅቷ ህይወት ስቃ ይሆናል በዚህ ሁኔታ እያለች ባልም ምንም ዞሮም ያየው ነገር የለም በምን የተነሳ እንደሆነ እንደዚህ ጭፍልፍን እንዳለበት ምንም የሚታወቅ ነገር የለም ይመጣል ይሰራል ይመጣል ወድቆ ማታይ በውድቅት ይመጣል ጠዋት ተነስቶ ይሄዳል ምንም ይህን ያክል ትኩረት ምክንያቱም ልጅቱ በጣም ኪሎ አቀንሷል በጣም ከስታለች በጣም አንሳለች በጣም ተጎሳቅላለች ያንን እንኳን አባት ማየት አልቻለም በሚገርም ሁኔታ በዚህ መሀል ላይ ያለ አንድ ቀን በጣም ይርባታል ከመጠን በላይ ይርባታል ይችልች በጣም ሲርባት ተነስታ ምግብ ምናም ስትፈልግ ውሃ እየፈላ ምድጃ ላይ ተጥዶ ውሃ እየፈላ ስትንጠራራ ስትፈልግ እንትኖች ውስጥ ለማውረድ ስትሞክር ያው አላይዋ ላይ በፍለፊት በኩል ላይ ይገለበጥባታል በጣም የሚያሳዝን ጉዳት በጣም ከፍተኛው ጉዳት ትጎዳለች ከዚያ አባት ማታ ይመጣ ሲመጣ ያው በጣም ተጎድታለች በሀኪም ቤት ትሂድ እንጂ ምንም ችግር የለውም እኔ እንትን ኦሊቬራ ምናምን አድርጌላት አለው ምንም ምንም ችግር የለውም በጣም ብዙ ብዙ የከፋ ጉዳት አይደለም ምንም ችግር የለም ትሏል ያ ቁስል ግን እቺ ልጅ ሰውነቷ ነው ያለቀው ሰውነቷ ያልቃል በዚህ ላይ ምግብ አትመገብም በዚህ ላይ በቃ እያንዳንዱ ነገር በቃ ለእሷ ሲኦል ነበር ቤቱ ማለት ነው ውጭ አትወጣም ሰው አይመጣም ሰው አታገኝም ለማንም አትናገርም እቤት ውስጥ ነው ያለችው የወንድምና እህቷ ቤት ውስጥ ያሉት ግን እንደፈለጉ ነው የሚኖሩት እንደፈለጉ ነው የሚጫወቱት ትምህርት ቤት ወጥተው ነው የሚገቡት ምንም የሚያውቁት ነገር የለም እቺ ልጅ ግን እዚህ ቤት ውስጥ የሲኦል ህይወት እየኖረች ነው አባት አለ ይወጣል ይገባል ምንም የሚያይው ነገር የለም ይቺ ለልጆቿ በጣም መላእክ የሆነች እናት ነች ለእሷ ግን ሲኦል ሆን አባት ልጅን እንዲያርጋ የምታሳዝን ገና የሰባት ዓመት ትንሽዬ ልጅ እንዲያድርጋ እያኖረቻት ነው በጣም ነው የሚያሳዝነው አባት ምንም አያውቅም አይሰማም አይለማም በዚህ መሀል ላይ ከተወሰናት ጊዜያት በኋላ እራቡም አለ ጥማቱም አለ ሁሉ ነገር ልጅ አቅም እያነሳት አቅም እያነሳት ከአልጋዋ ላይ መነሳት እስኪ ትሆናለች ማለት ነው እያለች እያለች ይገባል በቃ ልክ እንደተኛች ነገር ነው የምታስመስለው እሱም ዞሮ አያይም ተነስታ ወቶ ሄዳል ጠዋት ተነስቶ ወደ ስራ ይሄዳል ማታ ተመልሶ ይመጣል እንዲሁ እያለ ህይወት ይቀጥላል ከቀን ወደ ቀን ህይወቷ በጣም የሚያስፈራ የሆነ ከቀን ወደ በጣም የሚያስፈራ የሆነ ከቀን ወደ ቀን በጣም እያስፈራ የሆነ የሆነ ቀን ስራ አምሽቶ አባት ይመጣል አባት ስራ አምሽቶ ይመጣበት ጊዜ ያያታል ክሲያ መቶ ሰላም ይላችኋል ሁሉም ቤተሰብ እንዳለ ሰላም ይልና መኝታ ቤት ሲያት የለችን መኝታ ቤት ከዛ ወደ መታጠቢያ ቤት ውስጥ ሲገባ የገላ መታጠቢያ ገንዳው ላይ ወድቃ እዛ ወድቃ በቃ አይኗዋ በጣም ትን ብሎ ሰውነቷ ይንቀጠቀጠ ያም ነገር ያያታል በጣም ይደነግጣል አፍሶ ያነሳታል ያመጣት ያስተኛትና ይጠራል ሚስቱን ምንድነው በቤተሎ ደዊ ለፖሊስ ደዊ ለፖሊስ ደዊ አምቡላንስ ንጥራ አምቡላንስ ንጥራ ይላታል አምቡላንስ ንጥራ ሲላ አያ እንዳንጠራ አምቡላንስ አንጠራ ምክንያቱም አምቡላንስ ምንጠራ ከሆነ ያዩዋታል ፖሊሶቹ የሚመጡ ከሆነ እኛ እስር ቤት ነው ምንገባው እንደዚህ እኔ በቃ ልጆች ልጆች ን ጥያሰቢ መጋታችልም እኛ ስርቤ ስለምንገባ አይቻልም ትለዋ ረባክሽ አይቻል ረባክሽ አይቻል በቃ ይሽላል በምትለው ነገር እሱ ይስማማል እዛው ላይ ሆና ከተወሰኑ ከቀናት በኋላ በዛ ሁሉ ስቃይ በዛ ሁሉ ቁስል ብያቸኋለው በዛ ሁሉ ረሃብ በዛ ሁሉ ነገር እቺ ልጅ መቋቋ ማቅቷት ከተወሰናት ከአምስት ከስድስት ቀን በኋላ ህይወቱ ያልፋል ህይወቱ ያልፋል ሁለቱም ያዩዋታል እሷን አትቀድመ ያየቻ ትነግረዋለች እንደዚህ እንደዚህ ህይወቷ እንደዚህ እንደዚህ አልፏል ከዛ ስበል ስትጨርስ ና ምንም ነገር ነው ማይነት ህይወቱ አልፎ እሷን እንትን ወደ ሌላ ቦታ አስቀምጣት ሱቅሄዳ የእሷ ክፍል የነበረው ሌላ አንሶላ ምናምን ብርድልስ ምናምን ቀራ ገዝታ ያንን ጠቃላ ጥላ ምናምን ምናምን ነገር እሺ ምንድን ነው የምናደርጋት ምንድን ነው የሚደረገው ሞታለች ብያችኋለሁ አባትም ዝም ዝም ብሏል ብያችኋለሁ በቃ እንታሰራለን ረፍ ብለዋለች አርሷል ምንም በቃ ምንም ምንም ነገር ምንድን ነው የምናደረው አይ በቃ አሁን እንትናደረግና የሆነ ትልቅ በርሜል ቆርቆሮ በርሜል እና እሱን እንትን ብለንና ስለሆነ በእሱ አርገን ወስደን በቃ እናቃጥላታለን ትለዋለ ይስማማል አባት አቶ በማግስቱም ሆዶ ስራውን ሰርቶ ልክ እንደኖርማል ሄዶ ስራውን ሰርቶ ተመልሶ ይመጣል ልጁ ሞታ እንደዛ በሚያሳዝን ሁኔታ ሰርቶ ይመጣል ከዛ በኋላ ይዘው በመኪና አድርገው ይዘው ይሄዳሉ በሚገርም ሁኔታ ሰመር ስለነበረ በጣም ሰው ብቻ ነው ይዘው ይሄዱበት ቦታ ላይ ምንም ነገር ማድረግ አልቻሉም ከአቅማቸው በላይ ይሆናል ለማቃጠል የሞከሩት ሙከራ ምንም ሊሳካላቸው አልቻለም በመጨረሻ ላይ አንድ ዘመዱ ጋር ይደውላል አንድ ዘመዱ ጋር ይደውልና እንደዚህ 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 ሆነናል ስለዚህ ምንድን ነው ማድረገው ዘመድዩ ምንድን ነው እንደዚህ እንደዚህ እና እርዳታ ፈልጋለሁ ነው ያለው አሁኑኑ ቀጥታ ለፖሊስ ደውል እያንዳንዱን ነገር ንገር ይለዋል ወዲያው ዘመድያዊ እንዳለው ወዲያው ይሰማል ለፖሊስ ቀጥታ ይደውላል ፖሊሶቹ እንዳለ ይመጣሉ እያንዳንዱን ነገር ከመጀመሪያ እስክምጣ ድረስ አባት ይናገራል ማለት ነው ከዛ በቃ ምንም በጣም በጣም በቃ የሚያሳዝን ይሆናል በጣም የሚያሳዝን ማለት በቃ የምታሳዝን ልጅ በጣም ምስኪን ልጅ በጣም ገና ትንሽዬ ልጅ በጣም አንጀት ምትበላል ትሆናለች አስራ ምናምን ኪሎ ሆና የአስ ዓመት ልጅ ነው ስትሞት አካባቢ አስራ ምናምን ኪሎ ሆና የሞተችው በጣም በ የምታሳዝን ልጅ ናት በጣም ማለት የሆነባት ነገር ሁሉ አባት እያለ እንደለለ ሆኖ በጣም በቃ የሚያሳዝን ድፍን ከተማውን በጣም ያሳዝናል በጣም ብዙ ሰው በጣም ያዝናል ምክንያቱም እቺ ሴት ልጆች አሏት ልጆች አሏት ከሱ የወለደቻቸው እነሱ በጣም በቃ ኖርማል የሚባሉ በጣም ጤነኛ የሚባሉ በጣም በጥሩ ሁኔታ ነው እነሱ የሚያድጉትና ህይወትን የሚኖሩት እቺ ልጅ ግን እንደዚህ አንድ ቤት ውስጥ እየኖሩ የዚች ልጅ ነገር ደግሞ ተገላቢጦች ነው አባት አለ አባት ግን ኖሮ እንደሌለ ነው አባት የነበረው እዛ ቤት ውስጥ ፍርድ ቤት ይቀርባሉ ፍርድ ቤት የሚቀርቡበት ጊዜ በጣም በሚገርም ሁኔታ ፍርድ ቤት ውስጥ እንትን ክሱ በሚነበብበት ጊዜ ጠበቃዎቹ የአንዳንዱ ነገር እሷ ምንም ነገር ነበር ማይነት ስላፈቀቁ ብላ ነበረ የምትጽፈው የሆነ ትስላለች ምናምን ታደረጋች ምንም ነገር ነበር ማይሰማት በመጨረሻ ላይ የፍርድ ቤት ሂደቱ ካለቀ በኋላ አባት እድሜ ልክ እንዲፈረድበት ይደረጋል እሷ የሞት ፍርድ ይፈረድባታል ማለት የሞት ፍርድ እንኳን ተፈርዶባት በሚገርም ሁኔታ ምንም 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 ያህል አላዘነችም ምንም ያህል አልቀርም አላላት ምንም ያህልም አልከፋትም በጣም በሚያሳዝን ሁኔታ ምንም መከፋት ምናምን የሚባል ነገር አልታየባትም በጣም በሚያሳዝን ሁኔታ የሞት ፍርድ ይፈረድባታል እችን የምትመስል እችን የምትመስል ህፃን ልጅ እችን የምትመስል የምታጓጓ ልጅ በሚያሳዝን ሁኔታ ልጆች እያሏት ወልዳ ው ግን ለየሷ ስላልሆነች ብቻ በዚህ ሁኔታ ህይወቷ አለፈ በጣም ነው የሚያሳዝነው አንዳንድ ጊዜ ቤት ውስጥ ሆነን ወይ ደግሞ በተለያየ ምክንያት ልጆችም ይሁን ብቻ ቤት ውስጥ ያለን ሰዎች የሚደርስባቸውን ነገር ሴትም ጭምር ወንድም ሴትም ይሆናል ወንድም ይሆናል ልጅም ይሆናል አዋቂ ይሆናል በነገራችን ላይ ሁሉም ሰው ነው አንዳንድ ጊዜ የሚደርስብትን ነገር ደፍረን መናገርም ሆነ ማስረዳትም ሆነ የማይችሉ ብዙ ልጆች አሉ በተለያየ ምክንያት ምክንያቱም ብዙ ነገር ነው እሷ ምትላት ምታስፈራራት እንደዚህ ነው ማድረግች እንደዚህ እንዳትናገር ይል አንድ ሰው እንደዚህ ታደረግና ስለምትላት ያቺ ልጅ የሚሆንባትን ነገር ሁሉ መናገር ለእሷ በጣም ከባድ ነበር በመጨረሻ ሰዓት ደግሞ ያው መታሰር በሉት አስራ አስቀምጣት ነበር ምንም ነገር ነው ማድረግ ማይቻሉ አባት እዛ ቤት ልጁ ነች በጣም የሚወዳት ልጁ ነች ግን በሚገርም ሁኔታ ኖሮ እንደ እውር ነው የሆነው ምንም ነገር ማየት አልቻለም ምንም ነገር በቃ በቃ ምንም ነገር የልጁን ያ ሁሉ የልጁን ያ ሁሉ በደል ያ ሁሉ የልጁን ያ ሁሉ ነገር ምክንያት ነው ምንም ይታወቅ ነገር የለም በሚያሳዝህ ሁኔታ ሚስትየውን ብቻ በመስማት ያችን የመሰለች ልጁን አጥቶ ይኸው ሱም እድሜ ልኩን እስር ቤት ወደቀ ህይወቱ ሁሉ ተመሰቃቀለ እድሜ ልኩን ጸጸቱ መቸም የሚለቀው ቁጥር አይሆንም ምክንያቱም አደጋ አደለ ምናምን አለ ነው ቀስ በቀስ የሆነ ነገር ነው እና በጣም ነው የሚያሳዝነው አንዳንድ ጊዜ እንደዚህ ነቃ ብንል እንደዚህ አንዳንድ ጊዜ ልጆች ሆኑ ሁላችንም እያንዳንዳችን የሆነ ነገር የማይሆን ነገርን ስናይ የሆነ ነገር የመናገሩ የመናገሩ ይሄ ችሎታ ቢኖረን የመግለጹ የማስረዳቱ የመሞከሩ የመጣሩ የመድፈሩ ነገር ቢኖር በጣም መልካም ነው ግን አንዳንድ ጊዜ ች ልጅ በጣም ህፃን ልጅ ናት በቃ የምትባለው ነው የምትሰማው ትፈራለች ምክንያቱም በጣም ነው ያደገችው ስለዚህ ች ልጅ ምንድነው ያደረገችው ነገሮችን ዝም ማለት ነው ያልት ያለችው ባላት አቅም ከአምስት ዓመቷ ጀምሮ ታግላለች ባላት አቅም ግን በሚገር ሁኔታ በኋላ በኋላ ላይ ፖሊሱም ሶሻል ወርከሮቹም ብዙዎቹም ብዙም ማረዷትም በሆነ አጋጣሚ ች ምንም እርዳታ አላገኘችም በጣም በሚያሳዝን ሁኔታ እርዳታ አላገኘች ይችልኝ እንዲሁ እያለች ህይወቷን እስከ ማጣት ደረጃ ደረሰች በጣም ነው የሚያሳዝነው የዛሬው ታሪክ ይህን ይመስላል እርግጠኛ ነኝ የተወሰነ የሆነ ነገር ተወስዱበታላችሁ ታይበታላችሁ ብዬ ተስፋ አደርጋለው በሌላ ታሪክ እስከምንገናኝ ድረስ ደና ሰላም